ሰላም ጤና ይስጥልኝ እንደምሰነበታችሁ የተከበራችሁ ተመልካቾቻችን በየሳምንቱ ወደ እናንተ የምናደርሰውን የአርሂቡ ፕሮግራማችን ነው ጀመርን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ነው ኮዲዮ የምንጋብዘው። የዕለቱ የፕሮግራም አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በድጋሚ አብራችሁን ትቆዩን ጋብዛለን። 011-552-7713 የስልክ ቁጥራችን ነው። እንዲሁም ደግሞ አጫጭር የጽሑፍ መልእክቶችን ደግሞ 800 ላይ ብትልኩልን በቀጥታ ይደርሰናል ማለት ነው። የዛሬው እንግዳችን አጠገቤ ይገኛል። እንግዳችን የግጥም ደራሲ ቢኒያም ኃይለ ሥላሴ። ቢኒያም እንኳን በሰላም ወደ ስቱዲዮአችን መጣ። እንኳን በሰላም ቆያችሁ። ጥሪያችንን እዚያ አክብረህ እዚህ ድረስ ስለመጣ በተመርከፍሳችን ስምና በኢትዮጵያ ቴሌቪዥን ስም እጅግ በጣም አድርጌ ከልብ ምስጋናዬን አደርሳለሁ። እኔም አመሰግናለሁ። የተከበራችሁ ተመልካቾቻችን እንግዲህ የዛሬው እንግዳችን የግጥም ደራሲው ቢኒያም ኃይለ ሥላሴ ከእናንተ ጋር ቆይታ ያደርጋል ማለት ነው። እስከ ፕሮግራማችን ማብቂያ ድረስ አብራችሁን በመቆየት ፕሮግራማችንን ልትከታተሉ ከወዲሁ እንጋብዛለን። አሁንም በድጋሚ ከመላው የስቱዲዮ ባለሙያዎች ጋር ግብዣዬን ወደ እናንተ አደርሳለሁ። የስልክ መልእክቶቻችሁን በመቀበሉ በኩል ባልደረባዬ አይናለም ባልቻ እንዲሁም አሁንም በድጋሚ ፕሮግራሙ ወደ እናንተ በማድረስ በዝግጅቱ ሰለሞን ክፍሌ አብሬያችሁ ቆያለሁ ማለት ነው። እንግዲህ ቀደም ሲል እንደገለጽ ነው እንዳስተዋወቅኳችሁ ዛሬ አንድ የግጥም ደራሲ ነው እንግዳ አድርገን ያመጣ ነው፣ ያው አቶ ቢኒያም ኃይለ ሥላሴ። አቶ ቢኒያም ኃይለ ሥላሴ በተለይ ከ2000 ዓ.ም ወዲህ በርካታ ህብረ ዝማሪዎች ላይ በርካታ ግጥም ስራዎችን ይዞ የቀረበ ወጣት ደራሲ ነው ዛሬ እንግዳ ያደረግነው ማለት ነው። በተለይ እነኚህ ህብረ ዝማሪዎቹ ወደ ህብረተሰቡ በተለያዩ መልኩ በተለያየ ርዕሰ ጉዳይ የቀረቡ ናቸው። እንግዲህ ከጤና ጉዳይ፣ በኮንዶሚኒየም ጉዳይ፣ በብሔር ብሔረሰቦች ጉዳይ፣ በመቻቻል፣ በሃይማኖት ጉዳይ፣ በጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ሲለዩም የእሳቸው ሞት ምክንያት በማድረግ በግጥም መዝሙር ያቀረበ ሰው ነው። ስራዎቹ እንግዲህ አባይ ላይም እንደዚሁ በርካታ ስለሆኑ እነሱን እያደረስናችሁ ከእንግዳችን ጋር የተጫዋወትን ቆይታ እናደርጋለን ማለት ነው። ቢኒያም ኃይለ ሥላሴ ብዙ ተመልካቾቻችን በአካል ላያውቁ ይችላሉ። እንግዲህ ለዚህ ነው ትንሽ መግለጫ ያስፈለገኝና ለጨዋታችን መግቢያ ለጨዋታችን መንደርደሪያ እንዲሆነን ቢኒያም ኃይለ ሥላሴ መነሻው ሰሜን ሸዋ፣ እስቲ ይህን ጨዋታችንን እናስፋውና እስቲ አጫውተን። ቢኒያም የሰሜን ሸዋ ሞላሌ የምትባል አንድ መለስተኛ ከተማ ነች። እዛ ከተማ ነው የተወለድኩት ያደግኩትም። ትምህርት ቤትም እዛው የመጀመሪያ ደረጃ ትምህርት ቤት እና የአንደኛ ደረጃ ትምህርትህን እንዲሁም ሁለተኛ ደረጃ ትምህርቴንም እዛው ሞላሌ ሀይ ስኩል ነው የጨረስኩት። ከዛ እሱን ጨርሼ ወደ ዩኒቨርሲቲ 6 ኪሎ በ83 ዓ.ም መጣሁ ማለት ነው። ወደ አዲስ አበባ? አዲስ አበባ በቲያትር ጥበብ ትምህርት ነው የተከታተልከው? በ86 ዓ.ም ተመረኩ። ከዛ ወደ ስራ ገባ። በጣም ደስ ይላል። ቢኒያም ለቤተሰቡ ስንተኛ ልጅ ነው? እኔ የመጀመሪያ ልጅ ነኝ። የመጀመሪያ ልጅ? ለቤተሰቡ የመጀመሪያ ነው። እንግዲህ አሁን በተለይ በግጥም ስራ ውስጥ በስፋት በተለይ ህብረ ዝማሪ የሚባሉትን ነገሮች በተለይ ብሔር ብሔረሰብን ጨምሮ በርካታ የግጥም ስራዎችን እየሰራህ ነው ያለው እና እንደው የቲያትር ጥበብ ተማሪም መሆንህ ይሆን የግጥም ስራ ላይ እንድታጠነክር የግጥም ስራ እንድትሰራ መነሻ ምክንያት የሆነ? እንግዲህ አስተዋጽኦ ይኖረው ይሆናል፣ እኔ አላውቀውም። ያው ግጥም ብዙ ሞክሬ አላቅም። ግጥም ለመጻፍ ሞክራለሁ ብዬም አስቤም አላቅም። ትምህርት ቤትም እያለ አትጽፍም? አዎ፣ እኔ እንደዚህ እንደ መጻፍ እንደምሞክርም አላቅም። ለመጻፍ ብቻ ሳይሆን እንደምሞክርም ብዙ አላቅም። አይታወቀኝም ነበር። ሶ ያው
የብዙ ታዋቂ አርቲስቶች አባት የሆነው ሙሉ ገበየው ነው ወደ ግጥም ስራ ያስገባኝ። ጋሽ ሙሉ ገበየው? አዎ። ከዛ ጊዜ ጀምሮ ያው እስካሁን ድረስ ፓርትነር ነን፣ ከዛም በላይ ቤተሰብም ነን። ሙሉ ገበየው እንግዲህ በዜማ ድርሰቱም በግጥሙም በጣም የሚታወቅ አንጋፋ ሰው ነውና ምናልባት እሱ ነው እንግዲህ የተቀበረውን የውስጥን ስሜት ፈንቅለህ እንድታወጣ ይረዳ የሚል ነገር ነው ያነሳው። ሙሉ በሙሉ እንደሱ ነው። ምክንያቱም ህፃናት ቲያትር አብረን እንሰራ ነበርና አንዳንድ በጤና ጉዳይ ላይ ከዩኒሴፍ ጋር የምንሰራቸው ፕሮጀክቶች ምናምን ነበሩ። ዘንዛ ላይ በሚኖር ሙዚቃዊ ድራማ ላይ አንድ ሶስት መስመር ሁለት መስመር ግጥሞች ሲያስፈልጉ ዝም ብዬ ሞከርኩና በቃ አንተ መጻፍ አለብህ በሚል አሁን እሱ ኮምፕሊትሊ ግጥም ስራውን ትቶ ዜማው ላይ ነው ያለው። ግጥሙን ለኔ ሰጥቶ ማለት ወደ አንተ አዞረው ግጥሙን። ስለዚህ አሁን በአብዛኛው እንደውም ሙሉ ገበየው የዜማ ድርሰቱን፣ ቢኒያም ኃይለ ስላሴ ደግሞ የግጥም ስራውን እየሰራችሁ ነው ተጣመራችሁት። ለዚህም እንደመነሻ ሜነን የብሔር ብሔረሰቦች የሚለውን ህብረ ዝማሬ ላይ ግጥም ስራው ያንተ ነው፣ ዜማ ድርሰቱ ያንተ ነው። ከሱ ጋር ብቻ ሳይሆን ከይልማ ገብራም ጋር የሰራቸው ነገሮች አሉ። እንደው ለተመልካቹ ለመጋበዝ ያህል ተመልካቹም የበለጠ ቢኒያም ኃይለ ስላሴ ማን ነው የሚለውን ነገር የተወሰነ ነገር ጋብዘን የበለጠ ጨዋታችንን ለማሟሟቅ ያህል አንድ ነገር ልጠቁም እስቲ። በተለይ የአባይ የህዳሴው ግድብ እወጃ መጋቢት 24 2003 ሲታወጅ በጣም ውስጥ ድረስ ገብተው የሚበረብሩ የግጥም ስራዎችን በዜማ ተላብሰው የመጡበት ጉዳይ አለና እስቲ እሱን እናውራ። በተለይ ይሄ የዘጠኞች ወንዞች ጉልበት ከፍ ከፍ እንበል የሚለውን እስቲ ሁለቱን ትንሽ አውራኝና ከስቱዲዮን ጋብዛለን እኛ። እንግዲህ ያው የዘጠኝ ወንዞች ጉልበት ነው አይደል ርዕሱ? ጀምረናል ነው ርዕሱ? አዎ ጀምረናል ነው። ምንድነው እነሱ ስራዎች የተሰሩት ያው በፊት በኮሙኒኬሽን ጉዳዮች ክቡር ሚኒስትሩ አቶ በረከት ስምኦን አርቲስቶችን እንደዚህ ፖቴንሻል ያላቸውን ሰዎች ጠሩን ዘን ግጥሞች እንድናቀርብ ዜማ ደራሲዎችም አቀናባሪዎችም ተጠራ። ሁሉም ሰው በፍላጎት ያንን ለመስራት ግጥሞችን አቀረብን። እንደ ውድድር ነው? ኖ ሁሉም አርቲስት በተለይ በየዘርፉ ሃይ ሌቭል ላይ ያሉ አርቲስቶች ስራቸውን እንዲሰሩ ያላቸውን ፈቃደኝነት ለመጠየቅ ነበር የተጠራው። ሁሉም ፈቃደኛ ሆነ ዘን ስራ አቀረብን። ስራ ስናቀርብ በየሙያችን ስራ አቅርበን አሁን ያልከው የዘጠኝ ወንዞችን ጉልበት የሚለው ሞገስ ተካ ዜማውን የጻፈለት ግጥሙ ያንተ ነው። ቅንብሩንም ጭምር እናወራበት። የሚካያስ የሞገስ ልጅ ነው። በጣም ህጻን ልጅ ግን በጣም ዳይናሚክ ልጅ ነው። ስለዚህ ክሬዲቱን ለመስጠት ያህል የጀምረናል የሚለው ህብረ ዝማሬ ግጥሙ ያንተ ነው፣ ዜማው የሞገስ ተካ ነው፣ የግጥም አቀናባሪው የሞገስ ተካ ልጅ ሚካያስ ነው። ሚካያስ በጣም የሚገርም አቀናባሪ። በጣም ወደ ሁለተኛው ስራ ደግሞ ስንገባ ከፍ ከፍ የሚለው ስራ ላይ ግጥም ተጻፈ፣ እኔም ጽፍ ያለው ይልማም ጽፏል። ዘን ሁለቱን አቀናጀንና የይልማ ገብረአብና ያንተ አዎ ዘን ቴዲ ማክ አቀናበረ። ጥሩ ሁኔታ አቀናበረው። ያው በጥሩ ሁኔታ ደግሞ ሌሎችም እነ ጸደኒያም እነ ሌሎችም በጥሩ ሁኔታ ዘመሩት። ስለዚህ ለእያንዳንዱ የግጥም ደራሲም የዜማ ደራሲም አቀናባሪም ድምፃዊውም ጭምር ክሬዲቱን ማግኘት ስላለበት በትክክል የሰራው ሰው ማን ነው የሚለውን ነገር የበለጠ ለማብራራት ነው። ምናልባት ማብራሪያ የጠየቅኩህና ነው። እስቲ እንጋብዛቸው ለተመልካቾች። Yeah.
ዘጠኝ ዞችን ጉልበት በተፈጥሮ የተቸረ በስም ኢትዮጵያን ወክሎ ጥቅም ሳይሰጣት የኖረ ያልተደፈረው ምዕራብ ጠቃሚው ገጽ ተገለጠ። በህዳሴ ታላቅ ግድብ የአባይ ታሪክ ተለወጠ። ለፈጥሮ ቆጭታችን አስተሳስሮ ንዳሴያችን ኩራታችን ግፍር ሆኗል በህዳሴው ግድብ። ለፈጥሮ ቆጭታችን አስተሳስሮ ንዳሴያችን ህብረታችን ግፍር ሆኗል በህዳሴው ግድብ። ጥሩ አድርገን እናወራለን። በደንብ አድርገን በተለይ ግጥም የመጀመሪያው ከፍ ከፍ እንበል። ከገጣሚ ይልማ ገብረአብ ነው አንድ ላይ የሰራችሁትና ተጣምሮ መስራቱ አይከብድም ወይ? በተለይ ይሄ ደግሞ መሪ ከአባይ ስራዎች በጣም መሪ የሆነ ስራ ነው። በጣም ሰው ውስጥ በጣም የገባ ስራህ ነው እና ጥሩ አድርገን እናወራበታለን። አንድ ስልክ እንቀበልና ሄሎ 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 ሄሎ። የስልክ መስመራችን ለጊዜው ሊገኝ አልቻለም። እኛ ጨዋታችንን እንቀጥላለን። ስለዚህ የዘጠኝ ወንዞችን ጉልበት የብቻ ስራህ ነው ግጥሙ። ከፍ ከፍ እንበል ግን ከገጣሚ ይልማ ገብረአብ ጋር ነው የሰራችሁትና ግጥም አብሮ በጋራ የመስራት ነገር አይከብድም ቢኒያም? እንግዲህ እንደ ሰው ይለያያል። እኔ መጀመሪያ ያው ይልማ ለኔ ብቻ አይደለም ለመላው ኢትዮጵያ የኪነ ጥበብ ሰዎች ሮል ሞዴል ሊሆን የሚችል ሰው ነው። በጣም እኔም ደግሞ ፐርሰናሊ ማደንቀው ገጣሚ ነው። ስለዚህ እዛ ግጥም ስናቀርብ አብረን መገናኘታችን ራሱ ለኔ ትልቅ ነገር ነው። ምክንያቱም ዝም ብሎ ይልማን ማወቅ ራሱ ብዙ ነገር ማለት ነው እና ሄሎ ቀጥሎ ግን ምንድን ነው የመጣው? ሄሎ አቤት። ሰላም ነው። ሙሉ ገበየው? አዎ ሙሉ ገበየው። እንዴት ሰነበትክ? ሰላም እግዚአብሔር ይመስገን ደህና ነኝ በጣም። ይኸው እንግዲህ ቢኒያም ኃይለስላሴ ዛሬ እንግዳችን ነው። አዎ ኦኬ። ያው ማግኘት ይቻላል፣ መጫወት ይቻላል፣ ሀሳብ ጥያቄ አስተያየት ማንሳት ይቻላል። ሙሉ በጣም ጥሩ ደስ ይለኛል። እሺ ሀሳብህን ቀጥል። እንግዲህ ያው ከቢኒያም ጋር በተያያዘ አንዳንድ አስተያየቶችን መስጠት ፈልጋለሁኝ። ያው ቢኒያምን ለረዥም ጊዜ የማውቀው ቅርብ ጓደኛዬ ነው። እንግዲህ ቢኒያም ጋር የቅርብ ጓደኛ የሆንባቸው መሰረቶች ዋነኛው በስራ ስለምንገናኝና በስራ አብረን የምንግባባ መሆናችንን ከተረዳን በኋላ ይበልጥ ጓደኝነታችን ለረጅም ጊዜ የቆየበት ሁኔታ አለ። ስለዚህ ቢኒያም በሙያው በጣም በርካታ ስራዎችን የሰራ እና በጣም ጠንካራ የሆነ ሰው እንደሆነ መመስከር እችላለሁኝ። ቢኒያም በርካታ የሆኑ የልማታዊ የሚባሉ ሀገራዊ የሚባሉ ግጥሞች በመጽሐፍ
እጅግ በጣም በርካታ ማለት ከ80 ከ70 በላይ የሚሆን ግጥሞችን የሰራና የሚጽፋቸው ግጥሞች ደግሞ ለዛ ለሚጽፍለት ጉዳይ በደንብ ሁለመናውን አድምቶ ግጥሙን በትክክል ሊያንጸባርቁ የሚችለውን መልእክት በአግባቡ የሚያንጸባርቅበት አይነት ሁኔታ እንዳለና የጻፋቸው ግጥሞችም በጣም ውጤታማ የሆኑበት አይነት ሁኔታ ነው ማቀው መግለጽ ይቻላል። ቢኒያም በርካታ ስራዎችን ከሰራቸው ግጥሞች መካከል ብሔር ብሔረሰብን ማንሳት ይቻላል። እናንተም ያነሳችሁት ይመስለኛል ብሔር ብሔረሰብ እንደመነሻ ይሁን እንጂ ከዚህ በላይ ሀገራዊ በሆኑ ጉዳዮች ምናልባትም ያልተሰራው የቱ ይሆናል ወይ ደግሞ ያልተሰራውን ማሰብ ይሻላል። ያልተሰራበት ርዕስ እንደሌለ ነው ማቀው። ስለዚህ በአጠቃላይ ቢኒያም በሚጽፋቸው ግጥሞች በጣም የበሰሉ ግጥሞችና በጣም ጠንካራ የሆኑ ግጥሞች የሀገርን እድገት፣ ልማትን፣ ሰላምን፣ ማህበራዊ ጉዳዮችን የጤና ጋር ተያይዞ ሁሉን ርዕሶችን በአግባቡ እየጻፈ ለህዝብ ተደራሽ ያደረገ በጣም ጀግና ግጥም ደራሲ ነው ማለት ይችላል። ምስጋናውን እየተቀበለ ነው ቢኒያም። ሙሉ ገበየው እኔ አንድ ጥያቄ ላንሳ። እሺ። ከቢኒያም ጋር ከስራ ቅርበታችሁ የተነሳ አንተን ዳዲ ነው የሚልህ የሚል ነገር አለ። ስለዚህ ዛሬ ዳዲ ባይልህም ሐሳብ አስተያየትሱም ይመልስልህና ምናልባት እንደ ጥያቄ የሚያነሳው ነገር ካለ ቤት ድረስ አብራችሁ ከቤተሰብ ጋር ተቀላቅሎ ብዙ ነገሮችን የማንሳት ነገር ስላለ እስቲ ይሄን ነገር ምናልባት ከራሱ ካንደበቱ እንስማ ከቢኒያም። በጣም ጥሩ። እሺ። ያው ዳዲ ምንልበት ምክንያት እንደምታወቀው ሙሉ በሁለት መንገድ ነው ለኔ ዳዲ ምንልበት ምክንያት። አንደኛ ያው ቅድም እንዳጫወትኩ የብዙ ታዋቂ አርቲስቶች ያፈራ አባት ነው። ሶ እኔንም ወደ ግጥም የከተተኝ እሱ በመሆኑ መጀመሪያ ላመሰግነው እወዳለሁ አንተን። ስለዚህ በዚህ መንገድ አንደኛ ዳዲ እንደዋለሁ፣ ሁለተኛ ቤተሰብ ሆነናል። እኔ ልጆቹ እህቶቼ ልጆቼ ቤተሰቤ እንደዚህ ነን። ያን ያህል ቅርበታችሁ በጣም በዚህ ምክንያት ደግሞ ዳዲ እንለዋለን፣ ምክንያቱም ልጆቹም በሙሉ ዳዲ ነው የሚሉት። ስለዚህ በሁለት መንገድ ነው እኔ ማለት ነው። በጣም ደስ ይላል። ምናልባት የምታነሳው ጥያቄ አስተያየት ካለ ተጨማሪ ነገር ካለ ድል ስጥ ሙሉ። ቢኒያም ጋር ምናልባት እኔ ቢኒያም ጋር ማነሳው ጥያቄ አይኖርም። አብረን ጥያቄውንም ጠይቀን አብረውንም መልስ የምንመልስበት አይነት ህይወት እየኖርን ስለሆነ የበለጠ ግን አስተያየት ልሰጥ የሚችልበት ሁኔታ ሊኖር ቢችል ቢኒያም ለወደፊቱ እዚህ ሀገር ላይ በርካታ ስራዎችን ሊሰራ የሚችል ጥንካሬ ያለው ጎበዝ ገጣሚ ከመሆኑ ጋር ተያይዞ እንዲበረታና አሁንም ቢሆን ይሄ አሁን የጀመራቸውን ስራዎች አጠናክሮ ሊቀጥል የሚችልበትን ሁኔታ እንዲፈጥር በዚህ አጋጣሚ ከምስጋና ጋር መልእክት ማስተላለፍ ነው የምፈልገው። ያው መልእክቱን ተቀብሏል ቢኒያም። ሙሉ ገበየው እጅግ በጣም አድርጌ አመሰግናለሁ። እኛም እኔ በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። እሺ። ቅድም የጀመርነው ነገር አለ፣ ያነሳውን ሀሳብ አለ። ምናልባት ሌሎች ተመልካቾችም ካሉ በ011 552 7713 አጭር መጽሁፍ መልእክትም ካላችሁ ደግሞ መላክ ትችላላችሁ። በ800 ላይ መልእክቶቻችሁ ምታደርሱ እንቀበላለን ማለት ነው። የዛሬው እንግዳችን የግጥም ደራሲ ቢኒያም ኃይለስላሴ ነው ያው እዚያ ጠገብ የሚገኘው። ጨዋታችንን እኛ እንቀጥላለን። ምናልባት እንግዲህ ከ80 በላይ ህብረ ዝማሪዎች ግጥም ደርሰሃል፣ ያልገጠምክበት ርዕሰ ጉዳይ የለም የሚል ነገር ነው ቅድም ሙሉም እያነሳው ነበርና ነው። እኔ ግን እንደው በተለይ አሁን ግጥም በውድ እየተሸጠ ነው፣ ዘፋኞቻችንም ድምፃውያኖቻችንም የግጥም ስራ እየፈለጉ ነው እና እንደው በሌላ ርዕሰ ጉዳይ በተለይ በፍቅር ጉዳይ ለድምፃውያን ግጥም የማቀበል ነገር አልሞከርክም የለህም እስካሁን ቢኒያ? እንትን ነው እንዳታያይህ ነው እንደሚመስጥህ ነገር ነው ይኖረኛል። ግን መጀመሪያ የሚመስጠኝ ነገር መጀመሪያ እጽፈዋለሁ።
እና ደግሞ አሁን መጀመሪያ የሚመስጠኝ ነገር ቢያንስ አንድ ነገር ሊፈይድ የሚችል አሁን ላለንበት ወቅታዊ ሁኔታ ሊፈይድ የሚችል በመልእክት ደረጃ አዎ እሱ ቢሆን ይመስጠኛልና ወደሱ አዘነብላለሁ። ነገር ግን ከዚህ ውጪም የጻፍኳቸው ስራዎች አሉ። አሁን እየተሰሩ በድምጻውያን በተለያዩ ድምጻውያን እየተሰሩ ያሉ ሊወጡ ያሉ ስራዎች አሉ። ማሪንጎ ማንሳት ይችላል። ኦኬ። የጎሳይንም ማንሳት ይችላል። አዎ። የነሱ መልእክታቸው ጠንካራ ያለ ነው። አዎ። ዘፈኖቻቸው እነሱ ብዙ እይታ ነው በቃ። በጣም ናሽናሊስት ነኝ እና ሀገራዊ ነገር ቢሆን በጣም ደስ ይለኝ። እሱ ማለት ግን ሌላውን አልሰራም ማለት አይደለም። የማዲንጎንም ስራ የጎሳይንም ስራ በቀጥታ ለሀገራዊ ፋይዳ ያለው ፊልም ሳውንድ ትራኮች ነበሩ። እንትነሱም ሰክሰስፉል ሆኖ ጥሩ ነው። ያው ደሞ ሌሎችንም እንሞክራለን። ግን እንደው ድምጻውያን ወላንተ ጋር የመምጣት ነገር አሁን በርካታ ግጥሞችን ስለገጠምክና የግጥሞችም ስራ በተለይ ህብረ ዝማሮቹ እያየናቸው እየሰማናቸው ነውና ከዚህ አንጻር እንደው ግፊት የማድረግ ነገር አልገጠመህም? ጥያቄ አልገጠመህም ከነሱ ከድምጻውያኑ? መጀመሪያ ነገር እኔ እውነት ለመናገር ብዙ ሰው አያውቅም። እኔም ራሴን ለማሳወቅ ብዙ አልፈለኩም። እንድ ብዙ ኢቭን ምንም የትም ቦታ ሄጄ ቢኒያም በቃ አንድ የቲያትር ባለሙያ ነው እንጂ ሌላውን ነገር ማንንም የሚያውቅ የለምና እንደዛ ለማድረግ የፐብሊክ ሪሌሽን ስራ መስራት ያስፈልጋል። አንድ ሁለተኛ በአጋጣሚ ምንገናኝ ግን በእንዲህ አይነት ስራ ቢኒያም መሆኔን ያወቁ እንዲህ አንዳንድ ስራዎች አሳይመንት የሰጡኝ ሰዎች አሉ። ብዙ ጊዜ ያው እኔ ሄጄ አልሰራ ሲመጣልኝ በትዕዛዝ ነው የምሰራው እንጂ ሄጄ አለመስራቴ ድክመት ነው። እሱ ወደፊት አርሜ የምንቀሳቀስበት ነው። ግን በአጋጣሚ እንዲህ የሆነ አሳይመንት የሰጡኝ አሉ። አሁን ቅድም እንዳልኩት በቅርብ የሚወጡ ስራዎች አሉ። ደስ የሚል ነገር ነው። አሁን ስትነግረኝ በትዕዛዝ ይመጡልኛል አልከኝ። ረሰ ጉዳይ ታዘህ በዚህ ረሰ ጉዳይ ጻፍ የምትባልበት ነገር አለ ማለት ነው? አዎ ይሄ ነው የሚከብደው። የመዝሙር ስራ የሚከብደው ይሄ ነው። በዛ ጉዳይ አንድ ረሰ ጉዳይ ይሰጣል። በዛ ረሰ ጉዳይ ላይ ምናልባት አንድ ቀን ነው ጋፕ የሚሰጥህ። በዚህ ቀን ጨርሳ አምጣ ነገ ይدرس ትባላለህ። ሶ ይሄ ነው ከባዱ ከሌላው የግጥም ስራ። አንደኛ ሐሳቤ የተገደበ ነው የሚሆነው ከዛ ውጪ መሆነ የለብህም። ሁለተኛ እነዚህ ሰዎች ደንበኞች ደግሞ የሚፈልጉት አርቲስቲክ የሆነ ነገር ካንተ ብሮሸር አላቸው መጽሔት አላቸው ስፒች አለ ምን አለ ከዚህ ውጪ ደግሞ መዝሙር ይጨመር ሲሉ አርቲስቲክ ነገር ፈልገዋል ማለት ነው። እሱንም ማሟላት አለብህ። ታይም ደግሞ እነሱ ነገ የሚፈልጉ ከሆነ ደንበኛ ክቡር ነው ነገ ማድረሳል። ግን አይከብድም በትዛዝና ጊዜ ተወስኖልህ በዚህ ቀን አድርስ ስትባል ግጥም እንግዲህ ውስጣዊ ስሜት ነው። ካምሮ ሀምንጭተህ ወረቀት ብራ አገናኝተህ የምጽፈው ነገር ነው እና ታዘህ ሁለተኛ ከትዛዙም ውጪ ጊዜ ገደብ ተሰጥቶ የመስራቱ ነገር አይከብድም? እንዴ መሰለሰለ ይከብዳል። ግን አንድ እኔ አሁን ልገልጸው ማልችለው የሆነች የጭንቅ ሰዓት አለች። የሆነ መታንቅ መታረክ ያቺ ሰዓት ስደርስ ይወጣል ይግድ በቃ። ምሱን እንዴት ስሜት ነው እንዴት መግለጽ እንደምችል አላቅም። ነገ አድርስ ተብለ ግራ ገብቶ እንዴት ነው ነገ ማድረሰው ብለ ግን የሆነ ፍጥረት አርጎም ይዝህ ድንገታል ያን ጊዜ ይወጣል። በጣም ይገርማል። እንግዲህ 80 በላይ በዚህ አይነት ነው የተሰራው። በዚህ አይነት በጣም ደስ ይላል። ጫዋታችን በዚህ መልኩ አሁንም ያሟሟቀን እንቀጥላለን። በመሐከል ግን አሁን ትንሽ ረፍትም ለመውሰድ አንድ ሙዚቃ እንጋብዝ። አንጋፋው ድምጻዊን ጥላሁን ገሰሰን ያልከኝ ነበር። በተለይ እንባውን ያፈሰ ስለ ሀገር የሚዘፍነውን ዘፈን በጣም ወደዋለሁ ስትለኝ ነበር። በጣም ለምን አንጋብዝም ለተመልካቾች? እባክ ተመልክቶቻችን የዛሬው እንግዳችን የግጥም ደራሲው ቢኒያም ኃይለስላሴ እስከ ፕሮግራማችን ማብቂያ ድረስ ቆይታ ያደርጋል። ግብዣውን ተቀበሉ። የአንጋፋው ድምጻዊ የጥላሁን ገሰሰን ዜማ ጋብዞናል። አሪፉ ይቀጥላል። 011552 7713 የስልክ መልእክታችንን ታሰላልፉበት ነው። እንደዚሁም ደግሞ አጫጭር የጽሁፍ መልእክቶቻችን ደግሞ በኤስኤምኤስ 800 ላይ ብታደርሱን
እንቀበላለን ማለት ነው። ፕሮግራማችን ይቀጥላል። ዜማውን ተጋበዙልን። መልካም ጊዜ። አርሂቡ ከኢትዮጵያ ቴሌቪዥን። ግርሽ ደራ Ethiopia Broadcasting Corporation አስተዋቂያ መሰረት ለተመዘገባችሁ አመልካቾች በሙሉ ለመዝናኛ ፕሮግራም አቅራቢ ለጀማበር በሚገኘው ሬዲዮ ግቢ ለስፖርት ፕሮግራም አዘጋጅና አቅራቢ ለተመዘገባችሁ ጥርሰኛው ዋና መስሪያ ቤት ለሙዚቃ ሾው አዘጋጅና አቅራቢ ለተመዘገባችሁ አጥቀን 2015 ዓ.ም ጀማበር በሚገኘው ሬዲዮ ግቢ ግርሽደረ ቻችን የዛሬው ያሪ ፕሮግራማችን የአርቲስት ገጣሚ ቢኒያም ኃይለስላሴ አብሮናል አብሮን ይቆያል ማለት ነው። አሁንም አብራችሁ ልትቆዩ ነው እንጋብዛው። የስቱዲዮ ስልካችን 011-552-7713 አሪቡ ከኢትዮጵያ ቴሌቪዥን ይቀጥላል። አብራችሁን ቆዩ። በድጋሚ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር የእናንተን የስልክ መልእክት በመቀበል በኩል
ባልደረባይ አይለም ባልቻ አብራናችሁን ቆያለን ማለት ነው። እንግዳችን ገጣሚ ቢኒያም ኃይለስላሴ ስለ ሙዚቃው ግብዣ እጅግ በጣም አመሰግናለሁ። በተመልካቾችና በስቱዲዮ ባለሙያዎች ተቀላላ ማለት ነውና እስቲ እንደው ጨዋታችንን ቀጥል። ቀደም ሲል እንግዲህ ከመንዝ ሞላሌ ወደ አዲስ አበባ መጣህ። በአዲስ አበባ ዩኒቨርሲቲ የቲያትር ጥበብ ተማሪ ነበርክ። ከዛ ወደ ግጥሙም ስራ ገባህ። በተለያዩ ኃላፊነቶችም በተለይ በወጣትነት ጊዜ በርካታ የኃላፊነት ስራዎችም ሰርታል። ከክፍለ ከተማ ጀምረን እንሂድ። እስቲ ንገረን፣ እስቲ አጫውተን። እንግዲህ ብዙ ቦታ ሲጀምር ከክፍለ ከተማ ነው የገባኸው? አይደለም፣ ሲጀምር ህፃናት ቲያትር ህፃናት ቲያትር ገባው። ከዛ በ95 ወደ ክፍለ ከተማ። የትኛው ክፍለ ከተማ ነው? ኮልፌ ቀራኒዮ ክፍለ ከተማ ህዝብ ግንኙነት ነበርኩ። ከዛ እንደገና ተመልሼ ወደ ህፃናት ቲያትር፣ ከዛ ወደ ማዘጋጃ ቤት ቲያትርና ባህል አዳራሽ የስነ ጥበባት ክፍል ኃላፊ ሆኜ ሄድኩ። ከዛ እዛው እንደገና አርቲስቲክ ማናጀር ሆንኩ። ከዛ ትንሽ ቆየውና ወደ ሀገር ፍቅር ስራ አስኪያጅ ሆንኩ። የሀገር ፍቅር ቲያትር ቤት ስራ አስኪያጅም ነበርክሽ? ከዚያ ሰራው። ከዛ እንደገና የራስ ቲያትር ስራ አስኪያጅ ሆንኩ። ራስ ቲያትርም ሰራውና አሁን ደግሞ ዋናው ቢሮ ባህልና ቱሪዝም ቢሮ አዲስ አበባ ቲያትር ውስጥ ነው ያለው። ባህልና ማስታወቂያ ቢሮ ውስጥ ማለት ነው። ባህልና ቱሪዝም ቢሮ። ባህልና ቱሪዝም ቢሮ ምንድን ነው አሁን የስራ ድርሻ ኃላፊነት ምንድን ነው? አሁን የባህል ዘርፍ ሲኒየር ኦፊሰር ነኝ። በጣም ይገርማል። እና ብዙ ደረጃዎችን ተግዘሃል በዚህ በወጣትነት ጊዜ፣ በጣም ደስ ይላል። እንደው እስቲ ወደ ግጥም ስራ ልመለስ። አሁንም እንግዲህ ግጥም ቀደም ሲል አንተ እንዳጫወትከኝ የተለያዩ ግጥሞች በትዕዛዝ የሚገጠሙ አሉ፣ በጊዜ ገደብ የሚገጥማቸው አሉ፣ በጣም በፈጣን ሁኔታ ማለት ነው። እንደው ግን ግጥም አሁን ስሜታዊ የሆነ የምሰራቸው ስራዎች ናቸው ብዬ አስባለሁ። በግጥም ስራ ላይ ማለት ነው ጊዜ የሚመርጥበት ጊዜም ይኖራል ብዬ አስባለሁ። አንዳንዴ አንዳንዱ ገጣሚ ጸጥ ባለ ሌሊት በጠራ ጨረቃ ውጭ ሆኖም ይጽፋለ፣ አንዳንዱ ደግሞ ጫጫታም ሁካታውም አይበግረኝም ጽፋለሁ የሚላለ። ያንተ ስሜት ጊዜ ምርጫ እዚህ ላይ ሲንጫወት ግጥም መጽሐፉ አይደለም ወረቀት ላይ መጽሐፉ ጊዜ አይፈጅም፣ ጊዜ አይመርጥምም፣ ጊዜ አይጠይቅም። ኤኒ ታይም ማንኛውም ጊዜ ማንኛውም ቦታ ችግር የለውም። ያው እንደ ብሎኬት እንደ መደርደር በል። ዋናው ዲዛይኑ ነው፣ የአርክቴክቱ ስራ ነው ትልቁ። እና እሱን ስታብላላ ስትቆይ ከሰውም ጋር ብታወራ ያን አሳይመንት ነው የምታብላለው፣ ስሜት ውስጥ የምታወራ። አዎ፣ እሱን ከጨረስክ በኋላ ዲዛይኑን ከጨረስክ በኋላ ብሎኬት መደርደሩ ምንም ጊዜ አይፈጅም። ስለዚህ መጀመሪያ ትንሽ ጊዜ የሚወስደው አንዳንድ ጊዜም ግራ ሲገባህ ቆይ እስቲ ብቻዬን ላስብ ብለህ የምታስብበትም ጊዜ አለ። ብዙ ጊዜ ግን እኔ ማንኛውንም ማህበራዊ ኑሮ እያረኩ አንድ አሳይመንት ካለ እሱን ሳኝከው ነው ሙሉ ዘን ያቺ የቀጠሮዋ ቀን ስትደርስ ይወጣል። በቃ ዘን በቃ ይጻፋል። ብዙ ዋናው ዲዛይኑ ከተሰራ ሌላው ችግር የለውም። እና እንደ እዚህ ነው ብዙዎቹም የተጻፉት። እንደው ህብረ ዝማሬ ላይ የሁለቱም ትብብር እንዳለ ሆኖ ማለት ነው፣ የዘይማውም ቅን ስራ የግጥሙም ስራ እንዳለ ሆኖ የመጣመሩ ነገር እንዳለ ሆኖ፣ እንደው ምናልባት የትኛው ያመዝናል? ወደ ሰው ስሜት ለማስረጽ የግጥም መልእክቱ ነው ወይስ የዜማው ክብደት ነው? ምናልባት እንደው እኔ አሁን ግጥም ስለምጽፍ መጻፍ ስለምሞክር ሊሆን ይችላል። ከባዱ ነገር ዜማው ይመስለኛል። ለኔ አንዳንድ ሰዎች ደግሞ አይ ግጥሙ ጥሩ ከሆነ ዜማውን ይመራል የሚሉ ነገር አለ። ለኔ ግን አሁን ያለኝ ዜማ ከባድ ይመስለኛል። ለዚህም ይመስለኛል ማልሞክረው ማልደፍረው እና ከባድ ይመስለኛል ዜማ ለኔ ይሆናል። እንግዲህ ለሌላ እንዴት እንደሆነ አላውቅም፣ ግን አብዛኞቹ ስራዎች እኔ ዜማቸው ይመስጠኛል። እንደው አሁን ከ80 በላይ ህብረ ዝማሪዎችን ግጥም ጽፋል። በቃ አሁንም ድረስ ስሜቱ አለኝ
ህዝቡን በጣም ተቀብሎታል የምትለው የግጥም ስራ የትኛው ነው? እንግዲህ ያው እድለኛ የሆነው መዝሙር ብሔር ብሔረሰቦች ነው። በርግጥ ከሱ የላለጡ ደግሞ ሌሎች ስራዎች አሉ። ግን ያው እድል ነው፣ እድል ይፈልጋልና እድለኛ ነው እሱ መዝሙር ይመስለኛል። ስለዚህ ብሔር ብሔረሰቦች የሚለው የግጥም ስራ ህዝቡም ጋር የመድረስ ሁኔታ አው በየአመቱ ኮዳር 9 በመጣ ጊዜ በጣም ጎልቶ ግዚኦን የሚያስተውሰን እኮ ነው እሱ ብረዝማሪ። አው አሁን ማልጠብቀው ቦታ ላይም ሰማለው ማለት በጣም ወደ አገር ቤትም ሲሄድ በጣም ሪሞት የሆነ ማልጠብቀው ኤሪያ ላይም ሰማለው። ሶ ህዝቡ ያው ያነሱ ባህል ጠይቀዋል። ግን ሰዎች ማን ያቀኛል? በዚህ ስራ ተታወቀም ምንም አያውቅኝ። ብሔር ብሔረሰቦች የሚለውን ግጥም የጻፈው ቢንያም ኃይለ ስላሴ አይደለም ወይም አናቀውም የሚለው ነገር ስለሆነ ነው እንጂ ስራው በጣም የታወቀ ነው። አዎ። ከስራው ጋር ግን እንዴት ነው? ያው የፕሮሞሽን ችግር ነው። እኔ ራሴን አላስተዋወቅኩም ወይ ላስተዋውቅ የምችልበት መንገድ ቢኖር እንኳን እሱን የመፈለግ ስራ ላይ ተጠምጄ ስላልነበርኩ ማንም አያውቅኝ። ተመልካቾቻችንን እንጋብዛቸውና ከዛ በኋላ የቀረውን ነገር እናነሳለን። ግጥሙ የቢንያም ኃይለ ስላሴ የዛሬው እንግዳይ ማለት ነው። ዜማው የሙሉ ገበየው ነው። ብሔር ብሔረሰቦች በጣም ተወዳጅ ህብረ ዝማሬ። እስቲ በጥቂቱ እንከታተለውና ተመልሰን እንጫወታለን። በጣም የሚገርም ስራ ነው ኮሄ። በጣም ብሔር ብሔረሰብ የሚለው ዜማ ትንሹም ትልቁም ከልጅ እስከ አዋቂ
ውስጥ የገባ ነገር ነውና በጣም ደስ የሚል ነገር ነው። ሲ አንድ ተመልካች አለ፣ ተመልካቹን እናስተናግድና ወደ ጨዋታችን እንገባለን። ሄሎ ሄሎ፣ ሰላም። አቤት፣ ተሾም ወልዱ ባላንዶ ከኬላ። ድምጾን ከፍ ያርጉ ባኮ። ተሾመ ወልዱ ከኬላ። ተሾመ ወልዱ ከኬላ። እሺ፣ ሀሳቡን ይቀጥሉ። ያው እንግዳችን ዛሬ የግጥም ደራሲው ቢኒያም ኃይለ ስላሴ ነው። ቀደም ሲል የሰሙትን ብሔር ብሔረሰቦችንም የገጠመ ነው። ሄሎ፣ ይሰማኛል? ሀሳቡን ይቀጥሉ። እንኳን ደህና መጣከው ቢኒያም። እንኳን ደህና ቆይ። እሺ፣ መጠየቅ የምፈልገው ነገር አቶ ቢኒያም። ሄሎ፣ ይሰማል? ሀሳቡን ይቀጥሉ። ከሰማያ በላይ የግጥም መድብሎች እንደነበሩ ተነግሯል። ስራህን ደግሞ በ2000 ዓ.ም እንደጀመርክ አሁን ሰምተናል። የመጀመሪያ የግጥም ስራ ምን የሚል ነበር? እሺ፣ ይቀጥሉ ሀሳቡን። የመጀመሪያ የግጥም ስራ ምን የሚል ነበር? ለግጥም ውስጥ የመጀመሪያ የጀመርክበት ስራ ምን ያህል የበለጠ አነሳሳ? እና ከዚህ ሌላ ብዙም ጥያቄ የለኝም። አድናቂ ነኝ። በአካል ስላየው ደስ ብሎኛል። ብዙ ጊዜ በስም ነበር ማቀ ስላየው ደስተኛ ነው። እሺ፣ ታንክ። አመሰግናለሁ። እናመሰግናለን አቶ ተሾመ። ጥያቄውን ይዣለሁኝ፣ ሀሳቡን እንመለስበታለን። እኛ ሀሳባችን ጨዋታችን እንቀጥል። ተመልካቹ ግን በስልክ መስመራችን 011-557-1713 እየደወላችሁ ማግኘት ትችላላችሁ። የዛሬው እንግዳችንን የግጥም ደራሲው ቢኒያም ኃይለ ስላሴን እንግዲህ ቢኒያም ቀደም ሲል የብሔር ብሔረሰቦችን ዜማ ያነሳሁት ያለ ነገር አይደለም። ይበልጥኑ ዜማው የሙሉ ገበየውን ቢሆን የግጥሙ ያንተ ነው። በጣም ከልጅ እስከ አዋቂ የያዘው ግጥም የያዘው የህብረ ዝማሬ ስራ ነው እና እንዴት ነበረ ስሜትህ? እንዴት ነበረ የሰውስ ምላሽ? እንደው ሲናውራ ትንሽ በዚህ ጉዳይ ላይ እንግዲህ ዛሬ የበለጠ የግጥም ደራሲው እሱ ነው እያልኩ እያስተዋወቅ ነው በተደጋጋሚ ና እንደው ያለህን ስሜት ሲገለጽልኝ ሲሰማስ በየመንገዱ በየቦታው ሲሰማው የሚሰማ ስሜትን አብርሃ እንዳየ አንድ ላይ አያይዘ ብሔር ብሔረሰቦች ያው ብዙ በመላው ኢትዮጵያ ማለት ይቻላል ተቀባይነት ያገኘ ህብረ ዝማሬ ነው። በገጠር ባሉ የመጀመሪያ ደረጃ ትምህርት ቤቶች ሳይቀር የሚዘመር መዝሙር ነው። ይሄ እንግዲህ መጀመሪያ ያው አንተ የምታምንበት ነገር ነው። አንተ የምታምንበትን ነገር ከጻፍከው አንተ ያመንክበትን ነገር ስትጽፍ ሌላ ሰው የማያምንበት ምንም ምክንያት የለም። ስለዚህ መጀመሪያ ስጽፈው ራሱ እኔ በጣም ፊል አድርጌው በጣም እምነቴ ነው የጻፍኩት። ለነገሩ እንዴት ተወዳጅ ይሆናል ምናምን የሚልም ግምት ኖሮኝ አይደለም፣ ግን ያመንኩትን ሰራው። የውስጥን ስሜት ገለጽክበት። መጀመሪያም ስንሰራው አይዲያውም እኔና አቶ ሙሉም ስንነጋገር ኤንድ ስራውም የሰራ ነው ባይ ዘ ወይ ለአዲስ አበባ አስተዳደር ባህልና ቱሪዝም ቢሮ ነው ለዛ ነው የሰራ ነው። እና ከሰራ ነው በኋላ የመጀመሪያው ቀን በክሊፕ ሰርተ ነው ስናየው ነው በቃ ሰክሰስፉል ይሆናል ብለን ያመን ነው እንደጠበቅ ነው ሆነ። ሶ በሁሉም ቦታ ሲዘመር ሁሉም ቦታ ስታየው በጣም ደስታ እርካታ ይሰጣል። ስራ እንደዚህ ሰው ጋር ሲደርስ በጣም ደስ ይላል። አዎ፣ ያው በቃ ዋናውም ደግሞ ነገር ይሄ ነው። በተለይ ህብረ ዝማሬ ላይ የምታገኘው ጥቅም ይሄ ነው። ከዚህ ውጭ ምላሹ ይሄ ነው። ባይ ዘ ወይ ከዚህ ውጭ አብዛኛው ስራዎች በነፃ ነው ምዛ ብዙ ክፍያም አልጠይቅም። ብዙ አንጠይቅም። ወደ እሱ ልመጣብህ ነበር፣ እንደው ምን ያህል ተከፈለ ልልህ ነበር እና እንደው ቀድመ ዘጋህብኝ። ምን ያህል ብር አገኘህ? በምን በዜማው በግጥሙ ድርሰት? አሁን በተለይ ግጥም ስትሰራ በብሔር ብሔረሰቦች እንደው ነጥለን ካየን እንየው እንጂ እንደው ጠቀም ያለ እንግዲህ ከ80 በላይ ግጥሞችን ከሰራ እድገት ይኖረዋል ብዬ አስባለሁ። ትንሹ ክፍያ ስንት ነበረ? አሁን መጨረሻ አካባቢ ስንት ላይ ደርሰሃል? ምክንያቱም ሰው ከለፋ ይልፋቱን ማግኘት አለበት።
እንግዲህ በብሔር ሰዎች ጀምርልህ ብሔር ሰዎች ሰራን ጨረስን መስኪቱና ወረቀት ተብሎ 1000 ብር ነው። ከዛ በኋላ ክቡር ከንቲባ ኩማ ደምክሳ በነበሩ ጊዜ ስምብሎ የሆነ ሴሬሞኒ ተዘጋጀና ወደፊት በጣም እናበረታታቸው ሰዎች ሆነው ሽልማት ነገር ነው ለኔና ለሙሉ ሙሉ 5000 ብር ተሰጠኝ። ይሁን እንደ ሽልማት ነው እንደማበረታቻ ሽልማት ይሁን። ከዚህ ውጪ ያሉ መዝሙሮች ከ80ዎቹ ከግማሽ ያላነሱት በነፃ ነው በጣም ይቀርባቸው። ያው አንዳንዱ እምነት ይሁንና ተሰራለ በቃ ምንም ማለት አይደለም። ምላሹ ግን ያው የህዝቡ አቀባበል ደግሞ ራሱ ሽልማት ነው ትልቁ ዋጋ እሱ ነው ብያስባለሁ። እስቲ ስልክ እንቀበል። ሃሎ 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 አቤት ደናሽትልኝ ሰለሞን ጤናስትልኝ እኔ ጌታ ማን ልበል? ጴጥሮስ ጌታቸው ነኝ ከአርሲ ተያ። ጴጥሮስ ጌታቸው ከአርሲ ተያ ሰላም ነው ጴጥሮስ? እግዚአብሔር ይመስገን ሰለሞን እንዴት አረፈዳችሁ? ደህና ነን እኛ። ያው እንግዳችን ገጣሚ ቢኒያም ኃይለስላሴ ያጠገቤ አለ። እውነት ነው እኔም ከሙዚቃው በስተጀርባ ከማላቃቸው አንጋፋ ደራሲዎች አንዱ ነው። ሙዚቃው ይሰማል እንጂ ቢኒያም ብዙ ጊዜ አይታወቅም ነበር። ሄሎ ቢኒያም። አቤት። እንኳን ደህና መጣ ወደ አሪቡ ፕሮግራም። እንኳን ደህና ቆየኝ ጴጥሮስ። እንኳን ሪሞት ጫፍ ያለው የሀገር የህዝብ ቀርቶ እኔም ከተማ ውስጥ ያለው እንኳን የዚህን አንጋፋ ደራሲ እንኳን አላወቅኩም። እድሜ ለሰለሞን። ሰለሞን ነው አሁን ስላመጣ እጅግ በጣም ደስ ያለኝ። እውነት ነው ስራው ለህብረተሰቡ ደም ውስጥ ነው የገባው። ማዳመጥ ብቻ ሳይሆን በማንኛውም ኢትዮጵያዊ ደም ውስጥ የቀረ ስራ ነው ይሄ። በዚህ አድናቆቴና አክብሮቴ እጅግ ላቅ ያለ ነው ቢኒ። እሺ ታንክ ዩ አመሰግናለሁ። ወደ ጥያቄ ልግባ ሰለሞን። እሺ ይቻላል ጴጥሮስ። ቢኒያም እንግዲህ ጥያቄ ግጥም በመስራቱ የስነ ጽሁፍ ሁሉ አባት ነው ይባላል ግጥም በመሰረቱ እና የስነ ጽሁፍ አባት እንደመሆኑ አንተ ገጣሚ ነህ። ይሄ ደግሞ ምንም ጥርጥር የለውም በብዙ ነገር አይተናሃል። ዜማ ያለመድረስ ነገር ምናልባት የሙዚቃ መሳሪያ ያለመጫወት ነገር ይሆናል። አሁን ለምሳሌ አንተ አምናሃል አሁን እኔ ዜማ አልሞክርም ብለሃል። ሌሎች በድፍረት ወደ ዜማ እየገቡ የሙዚቃ ኢንዱስትሪዎችን እያዳከሙ ነው ያሉት። ካለመቻል ደግሞ መሞክር ሳይሆን ወደ ፕሮፌሽን ወደ ተፈቀደልህ ብትሄድ ይሻላል። ዜማን በድፍረት ለሚሞክሩ ሰዎች እና የሙዚቃውን ኢንዱስትሪ ለሚገሉ ሰዎች ያለህን አስተያየት እንድሰጥ ፈልጋለሁ። ሌላው ደግሞ ብዙ ጊዜ አንተ የምትታወቀው በማህበረሰብ ማስተማሪያ ግጥሞች ላይ ነው። ትኩረት የሚስቡ ስራዎችን ሀገራዊ እንቅስቃሴ የሚያደርጉትን ስራዎች ትሰራለህ። በዚህም ክፍያ እንደማጠይቅ ይኸው ሰምቻለሁ። እግዚአብሔር እድሜን ይባርከው። አሁንም ምንም የብዕር ትሩፋት እጅግ እንደሚቀጥል ባለሙሉ ተስፋ ነኝ። እንግዲህ ግጥም እንደ መጽሐፍ የግጥም መድብል በአሁን ሰዓት በጣም እጅግ በጣም እየተነበበ ነው ያለው። የግጥም ስብስቦችን አንዳንዶቹን ሀገራዊ የሆኑትንም በግጥም መድብል ለማሳተም እንቅስቃሴ አልጀመርክም ወይስ ሀሳብህ እስከምን ደረጃ እንደሆነ እንድትገልጽልኝ ፈልጋለሁ። ሌላው ደግሞ ሰለሞን የመጨረሻው፣ እሺ አንድ ሙዚቃ ለመስራት ቢኒ ግጥሙ ላይ ዜማ ማልበስ ነው ከባዱ ወይስ በዜማ ቅርጽ ግጥም መጻፍ ነው የሚከብደው? እኚህ ሁለቱ ብዙ ጊዜ ያልተመለሱልኝ ጥያቄዎች ናቸው። የሁለቱን ልዩነት ተንተን አድርገህ እንድትነግረኝ ፈልጋለሁ። ሌሎቹ አሁን ግጥም ይቀላል ይለዋል፣ ሌላው ደግሞ ዜማ ይቀላል ይለዋል፣ ሌላው ደግሞ ዜማ ከተሰራ በኋላ ግጥምን ያለብሳሉ፣ በግጥሙ ቅርጽ ደግሞ ሄደው ዜማ ይሰራሉ። እኚህን ነገሮች እውቀትን አካፍለኝ ልልህ ነው የፈለኩት። ከአንተ ብዙ ነገር ጠብቃለሁ ቢኒ። ጴጥሮስ እጅግ በጣም ነው የምናመሰግነው ስለደወልክልን ስላገኘን። እሺ እሺ ጊዜ ይስጥልኝ። ምናልባት እናያይዘዋለን ብዬ አስባለሁ። አሁን በተለይ ብሔር ብሔረሰቦች በጣም ሰው ውስጥ የገባ ስራ ነው እና አንተና ሙሉ የግጥም ደራሲውና ዜማ ደራሲው ስትቀናጁ አሁን ያነሳው ነገር ጴጥሮስ መጨረሻ ላይ ጥሩ ነገር ነው። ዜማው ነው የቀደመው፣ ግጥሙን ጽፈህ ነው አንተ ግጥሙን እያየ ነው ዜማውን የሰራው ሙሉ? እንዴት ነው አቀነጃጀቱ ይቀድማል የሚባለው ነገር ከዜማና ግጥም የትኛው ነው የሚለው ነገር እስቲ ሰፋ አድርገህ አጫውተን እስቲ ቢኒያም። እንግዲህ አሁን ጴጥሮስ ያነሳውም ነገር የብዙ ሰው ጥያቄ ነው። እንደ ባለሙያው ፍልስፍና ይለያያል። እኛ ሞክረናል
ከዜማ ተነስተን ሞክረ ነው እናቃለን፣ ከግጥም ተነስተን ሞክረ ነው እናቃለን። ነገር ግን በጣም ሰክሰስፉል የሆኑት ስራዎቻችን በሙሉ አሁን ስራዎቻችን በሙሉ ከኔ ግጥም ነው የሚነሳው። እኔ ግጥሙን ጽፋለሁ። ግጥሙን ጽፌ ባይ ዘ ወይ እኔና ሙሉ ላንገናኝ እንችላለን። ግጥሙን ጽፍና በስልክ ላነብለት ይችላል። ምን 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 ማለት እንደፈለኩ የቱ ጋር ኢንፋሲስ መስጠት እንደፈለኩ እሱ ይገባዋል። ስለዚህ እሱ ደግሞ እኔ በግጥም መሙላት ያልቻልኩትን ማጠንከሪያ በዜማ ይሞላል። ስለዚህ ብዙ ጊዜ ከግጥም ነው የምንነሳው። ሰክሰስፉል የሚሆነው እሱ ይመስለኛል። ግጥሙ መጀመሪያ ተሰርቶ ከዛ በግጥሙ ተነስቶ ዜማው ቢሰራ ውጤታማ ሆነ ውጤታማ ይሆናል ብዬ ነው ማስበው። ከዜማ ከተነሳህ የሚመስለኝ አንዳንድ ጊዜ የዜማ መመሳሰል የሚመጣው ዜማ ደራሲው አንድ ዜማ ይሰጣል፣ ቀጥሎ ሌላ ዜማ ይሰጣል። የግጥም ደራሲው ሀሳብ ይገደባል በዛ ልክ ለመስፋት ሲል። ስለዚህ ዜማዎቹ በዛ ልክ የዜማ ደራሲው ያመጣቸው ፍሬሞች በዛ ልክ ሞላለው ሲል ዜማዎቹ ራሱ ተመሳሳይነት እያኖራቸው ይሄዳል። እና ከግጥም መነሳት በእርግጥ ለዜማ ደራሲ አልፊ ነው። ስለዚህ ቢሆን ግን የበለጠ የሚበጀው ለገጣሚው ነው ማለት ነው። ከግጥም ቢነሳ ለገጣሚው ይበጀዋል። ለስራው ለሙዚቃው ለሚወጣው ፕሮዳክሽን ውጤታማ ያለው ከግጥም ተነስቶ ዜማ ቢሰራ እርግጥ ያለፋል። ምክንያቱም ግጥም ደራሲው ሲጽፍ ውስጡ ዜማ ሊኖረው ይችላል። እሱ የሚገባው አጭር ረጅም አርጎ የሚጽፈው ዜማ ሊኖረው ይችላል። ያንን ዜማ ደግሞ ይበልጥ በፈጠራ የራሱን ሙያ አክሎ የሚሰራለት ዜማ ደራሲ አለ። ስለዚህ አዲስ ሆኖ የመሰማት ነገር አዲስ ዜማ የመስራት ከግጥሙ ተነስቶ አዲስ ዜማ የመስራት እንጂ ተመሳሳይ ዜማ ላይ ግጥም የመስፋት ግን አይሆንም። በተለምዶ የትኛው ነው የሚቀድመው? በተለምዶ አሁን በምንሰራው ስራ ላይ የትኛው ነው ግጥሙ ነው የሚቀድመው? እኔና ሙሉ ስራ ጋር ግጥም ነው የሚቀድመው። በጣም ጥሩ። ወደ ጴጥሮስ ጥያቄ አሁንም ልመለስና የግጥም ስብስቦች አሁን ከ80 በላይ ሆነዋልና የምንሰማቸው በህብረ ዝማሬ በድምጽ ነው የምንሰማቸው፣ በምስል እያየናቸው ነው በእንቅስቃሴ ማለት ነው። የግጥሞቹ መልእክት በመጽሐፍ መልክ የማሰባሰብ እቅድ አለ ወይ ወደ አንባቢው ለማድረስ የሚለው ነገር ነሳብ። እኔ ምናልባት ጴጥሮስ ይሄን እቅድን ሹክ ያለው ሰው ከሌለ በቀር እቅድ ብቻ አይደለም ግጥሞቹን ማሰባሰብ ጀምሬያለሁ። በመሰረቱ ምክንያት አለኝ። አንደኛ እነዚህ ግጥሞች የኢትዮጵያን የወደፊት ተስፋ የእድገት ተስፋ አሁኑኑ ኢንከሬጅ ለማድረግ የተሰሩ ነገሮች ናቸው አብዛኞቹ። ስለዚህ ወደፊት ተመራማሪ ቢመጣ በዚህ ዘመን የነበሩት የኪነ ጥበብ ስራዎች እንዲህ ናቸው፣ በዚህ ዘመን የነበረው ህዝብ ህብረተሰብ አስተሳሰቡ እንዲህ ነበር፣ በዚህ ዘመን የነበረው መንግስት አስተሳሰቡ የእንዲህ አይነት እድገት ነበር የሚል ሪሰርች ለሪሰርች ሰዎች መነሻ ሀሳብ ሊሆን እንዲችል ደስ ይላል። ኤንድ ሁሉም ደግሞ ብሔር ብሔረሰቦችን አሁን ይሉታል በጣም የማጠብቀው ቦታ፣ ግን ግጥሟን ብሔር ብሔረሰቦች ብቻ ነው እንጂ የሚያውቁት ሌላውን አያውቁ። ለእነሱም አቬሌብል ለማድረግ እነሱን ሁሉ በማድረግ አሁን ያሰብ ነው። በአንድ ገጽ ግጥሙን እንጽፋለን፣ የአንዱን መዝሙር ከጀርባው የትም ሀገር እንዲዘመር ኖታ አድርገን ዜማውንም ግጥሙንም አድርገን መጽሐፍ ለማሳተፍ ፕሮሰስ ላይ። ቀሪ ጥያቄዎች አሉ፣ እነሱን እንመለስባቸዋለን። አንድ ስልክ መልእክት እንቀበልና ሄሎ። አቤት። መጀመሪያ ለአቶ ሰረኝን ለማድነቅ ነው የሚፈልገው። ይቻላል? ማን ልበል እስኪ እንተዋወቅ። መጀመሪያ መኮንን አረፋይነ ነው የሚባለው፣ ከትግራይ ክፍለ ሀገር ዛና የሚባል ማለት ነው። መኮንን አረፋይኔ እንኳን በሰላም መጡልን ወደ መስመራችን ላይ። ይኸው እንግዳችንን ማግኘት ይቻላል፣ ቢንያም ኃይለስላሴን። እሺ፣ ለአቶ መጀመሪያ ለአንተ ለጋዜጠኛ ሰሎሞን ነው የሚያደንቀው። እንደዚህ አይነቶች ሰዎች ሳናቃቸው ይህንን ብዙ ትላልቅ ስራዎች የሰሩ በግጥማቸውና በስራቸው ስናየውም በክሊፕ ሆነ በቴሌቪዥን
እነሱ ግን የማናቃቸው መሆን በጣም አንተ ስላቀረብካቸው በጣም እናደንቃለን። እናመሰግናለን አቶ መኮንን። እሺ፣ ከዛ ቀጥዬ ደግሞ ለቪኒያም ነው የሚያደንቀው። እንደዚህ አይነት አደራ ለሁለታቸው አደራ የሚላችሁ ነገር ምንድነው? ለመጀመሪያ ለአቶ ቪኒያም ይሄንን አንድ ጥያቄ፣ መጀመሪያ ይሄንን ስራት ስትሰራ በገጣሚነት ብቻ ሳይሆን በሀገራዊነት ባበረከትካቸው ስራ ምን ያህል ትደሰታለህ? ምን ያህል ማለት ርካት አለብህ ለማለት ፈልጋለሁ። ሁለተኛ ደግሞ አንተ የሚተኩ ወሎዶ ወይም ልጆች ለመተካት የምታረገው አስተዋጽኦ ምን ያህል ነው? ምን ሀሳብስ አለብህ? እንደዚህ አይነት በሀገራዊነት የሚገጠሙ ያለ ምንም ጥቅም የሚሰሩ ስራዎች ለመስራት ብዙ ስራ እየሰራህ ነህ አንተና እንዳንተ ያለው ትውልድ ለማፍራት ምን ያህል ሀሳብና እንቅስቃሴ አለብህ ለማለት ነው። እና አደራ አለሃለሁ እንደዚህ አይነት ስራ አንድ ኢትዮጵያ አድርጎ የሚያንቀሳቅስ ሀሳብና ግጥም አፍልቀህ ይህንን ሀገራዊ ልብ አንቀሳቅሶ ለእድገት ለሀገራችን የምትንቀሳቀስ ሰው ትልቅ ሰው ነህና አደራ አለሃለሁ፣ አደንቅሃለሁ ለማለት ፈልጌ ነው። በጣም አመሰግናለሁ። በጣም አድናቂህ ነኝ። አድናቂህ እኛም እናመሰግናለን። አቶ መኮንን እጅግ በጣም እናመሰግናለን። ጊዜ ይስጥልኝ። አንድ ዜማ ላሳይህ ነው። ጨዋታችንን በዛ ላይ ተንተርሰን በዛ ላይ መሰረት አድርገን እናወራለን። በተለይ 2004 ነሐሴ 15 የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ሲለዩ የጻፍከው ግጥም በዜማ ተቀናብሮ ህብረተሰቡ ዘንድ ሲደርስ የነበረው ስሜት በጣም ዛሬም ድረስ አይረሳምና ያንን ስሜትህን በደንብ አድርገህ እንድታጋራኝና ለተመልካቹም እንድትጫወት እስቲ ተመልክተን አይተነው ጨዋታችንን በዛ አንተርሰን እንጫወት። የሚገርም ነገር ነው። ምን ነው ሞት ዛሬ ተሞኘ? ጊዜና ገደቡን እስቲ ንገረኝ። እንደው ያነሳሳህን ስሜት ዛሬ ላይ ሆነ ቢኒያም፣ ይህ ዜና ከባድ ነው ለኢትዮጵያ። በጣም በጣም እንደኔ ላለ ለክብር ጠቅላይ ሚኒስትሩ አድናቂ ደግሞ በጣም ከባድ። በጣም ስለዚህ እንደ ማንኛውም ኢትዮጵያ ህዝብ በዜና እንደውም ከዛ ዘየት ብዬ ነው የሰማሁት። ረፍተ ሞት ጓደኛ ሞታቸው ማለት ነው። ጓደኛ ኩራባቸው ደነቀ አንድ ሰዓት ዜና ሰምቶ ነው የደወለልኝ። በጣም ደነገጥኩ። በቃ በጣም በጣም አለቅስ ነበር። በጣም ጥሩ አልነበርኩም እና ወዲያው
ጋብ ብለን ከሙሉ ጋር እየተደዋወሉ ምንድነው ማድረግ ያለብን ያሉ። ልክ እንዲህ ያለን ያኔ የፕሮሰስ ካውንስል የባህልና ቱሪዝም ቢሮ ፕሮሰስ ካውንስል አባላት ስለነበርን ተጠርተን ወዲያው ተሰብስበን አደረግን። እንዲህ ይገጥማል ሁሉም መላቀስ ነው እዛ ያለውና ምን ይሻላል እናማ አይ በቃ እኔና ሙሉ አንድ ነገር ጀምረናል እኛ ይሄንን ስራ በቃ እናንተ ሌላ ስራ ካለ ስሩ ብለን ሄድን። 4 ሰዓት ላይ ግጥማል ለቀ ከጠዋቱ 4 ሰዓት ላይ በጣም ይገርማል። ዘን በስልክ አነበብኩለት ለሙሉ ሙሉ ዜማ ከሰዓት በፊት ከምሳ በፊት ጨርሷል ከ7 ሰዓት በፊት ዘን ስቱዲዮ ተገባ ምን ተባለ ማክሰኞ ቀን ነው ማክሰኞ ማታ ስቱዲዮ ቀረጻት አልቆ ሮብጧት ሲዲ ወጣ። ይሁን በጣም ይገርማል። ቅንብሩ ማን ነበር? ቅንብሩ የእሱ ባለውና አንድ የእሱ ባለው አሁን ስሙን አላስታውሰው እሱ ባለው የሚባል በድምጽ የተጫወተ ልጅ አለ እሱና አንድ ባልደረባው አሉ ሁለቱ ናቸው ያቀናበሩት። ወደ ቤት ነው ተመለስከው ለመጻፍ ግጥሙን? የት ነበር ቦታው? የት ነበር ስጽፍ የነበረበት የነበርክበት ቦታ? የት ነበር? ቢሮ። ቢሮ ውስጥ ሆነ? በቃ ቢሮ። በጣም ይገርማል። ጻፍኩ። ኢቭን እኔ አሁን እንኳን አየሁት ግጥሙ ኮፒውም የለኝም። በጣም ይገርማል። በጣም እናመሰግነ በጣም የሚገርም ስራህ ነውና ዛሬም ድረስ በሰው ስሜት ውስጥም እንዳለ ለማወቅ እንድትችል ብዬ ነው ይጋበዝኩ አንተንም ተመልካቾንም። እስቲ ወደ ሌላው ስራህ እንሂድ። ለምሳሌ በተለይ ይሄ አናንዴ ግጥም ደራሲው ዜማ ደራሲም ይሆናል የማጣመር ነገር አለ። አንተ ጋር ምናልባት መሳሪያ ስለማትጫወት ነው ዜማ ማትደርሰው ወይስ ምንድነው? ይሄ ለአዳዲሶችም ለማስተማር ብታነሳው ቆንጆ ነው ብሎሃል ጴጥሮስ። ይቻላል እንትን ማድረግ ይቻላል መሞከር ይቻላል ግን በመሞከር ጊዜ ከመጣፋ አንድ ነገር ይሆንክ ያስከውን ነገር እሱን ስፔሻላይዝ ማድረግ ይቀላል። ጥሩ ነው በጣም ፐርፌክት ይሆንክበት ተመጣጣል። እኔ ዜማ ለሞክር ብል እኔ ቀድሞ ነገር ከጥሩ ዜማ ደራሲ ጋር ስላለው ከሙሉ ጋር ስላለው ዜማ ለመሞከር ባስብ እንኳን ተስፋ ነው ቆርጥ። ስለዚህ እሱ ዜማ እንዴት እንደሚፈጥር ሳስብ ለኔ ዜማ ጨለማ ነው ማይሆንልኝ ነው። ኤንድ እሱም ደግሞ ግጥም ጻፊ ነበርኩ አይ ቢኒያም በቃ ጥሩ ይጽፋል ላንተ ልስጥ ስለዚህ ዜማዬን ብሰራ ይሻላል ብሎ እርግፍ አርጎት ወጣ። አናወራለን እኮ አሁን አንዳንዴ እንዴ እኔ የጅንግል እንኳን ግጥም ሁሉ እኮ በቃ ላንተ ይሄን ስራ በየደውል ጀምር እኔ እኮ ጽፍ ነበር ግን አሁን ወጣ ግጥም ከኔ ውስጥ በቃ እኔ አልፈልግም እኔ ይሄን ለምን ስፔሻል ዜማው ላይ ብቻ ጠንክሬ ለሄድ አው ዘን ስፔሻላይዝ ያረክስት መጣ ፐርፌክት ትሆናለ። በኪነ ጥበብ ውስጥ ግን መጣመር የግድ ነው። ሁለት ባለሙያ ብቻ አይደለም ሌላም ባለሙያ እንዲህም እየሰፋ ሲሆን ነው ወደ ኢንዱስትሪ ኪነጥበብ ወደ ኢንዱስትሪ ደረጃ ሊያድግም ይችላል። እስቲ ስልክ አለን ቀበል አሁን ተጨማሪ። ሄሎ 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 አቤት አሪቡ ሄሎ አሪቡ ፕሮግራም ሰላም ነው? እግዚአብሔር ይመስገን ሰላም ነው። ማን ልበልስ እንተዋወቅ? አጸደ አላምረው እባላለሁ ከሐዋሳ ነው የምደውልላችሁ። ወይዘሮ አጸደ እንዴት ነዎት? ደህና ነኝ እግዚአብሔር ይመስገን። ዛሬ ሰለሞን ክፍሌ የሚወደድ እንግዳ ስላቀረብክልን በጣም አመሰግናለሁ። እኔም አመሰግናለሁ። የእንግዳችንን በቀጥታ ማግኘት ይችላል? እንግዳችን አቶ ቢኒያም ኃይለ ስላሴ። አቤት። እንኳን ደህና መጡ። እንኳን ደህና ቆያችሁ። አመሰግናለሁ። በዚህ በህዝብ ሊናና ልብ ውስጥ ተቀርጾ ታትሞ ባለ ስራ ካለ ስራ በስተጀርባ አንተ እንደነበርክ ብዙ ሰው አያውቅም እኔንም ጨምሮ ማለት ነው። በዚህ አጋጣሚ ይሄ ጎልቶ የታየበት ለት በመሆኑ ደስ ብሎኛል። አድናቂም አክባሪም መሆኔን ልገልጽ ለወዳለሁ። አመሰግናለሁ። በተጨማሪ እኔ ግጥም ሞክራለሁ። እስቲ ሁለት መስመር ስላባ የቋጠርኳትን እስቲ ገምግምልኝ። ጥበብ ከመነሻው ከአባይ ስር ፈለቀ ነጩን አስከትሎ በጥቁር ዘለቀብኛለሁ። የራሳቸውን ግጥም ነው ያው እንድታይላቸው እንትን ያሉት። ወይዘሮ አጠደ ሌላ ሀሳብ አለዎት? ያው ግጥሙን ምናልባት ለብቻው በስቱዲዮ ስልክ መልሶ ይነግሮታል። እስቲ ሌላ ሀሳብ ካለዎት ግን ይንገሩ።
ሌላ ሐሳብ ለጀማሪ ገጣሚያን ምን ተመክረን አለ በዚህ አጋጣሚ ልለወዳለሁ? በቃ ያለኝን አድናቆት ገልጫለሁ። አመሰግናለሁ። እኛም እናመሰግናለን በጣም። እሺ ወደ ሐሳባችን መለስ ወደ ጀመርነው ሐሳብና እንዳው በተለይ ገጣሚ ነህና ባበረከትከው ስራ ምን ያህል ተደስተሃል? አቶ መኮንን ያነሱት ሐሳብ ነውና ምንድነው በዚህ በህብረ ዝማሬ ስራ ላይ የምትጠብቀው ነገር? መጀመሪያ እምነት ከእምነት ነው የሚመነጨው። ለህዝቡ ምን ልበታለሁ ብለህ ነው የምትጽፈው። ምን ልለው ይችላልው በዚህ ስራ ብለህ ነው የምትጽፈውና ስለዚህ ዋንኛ ጥቅምህ የገንዘብ ጥቅም አይደለም ማለት ነው። ዋንኛ ጥቅምህ ልትለው የምትፈልገው ነገር በፈለከው ልክ ደርሷል። ያንን ፊድባክ ስታገኝ በቃ ከዚህ በላይ ጥቅም የለም። ትክክል። ሌላ ይሄ ገንዘብ ጥቅም ምንም ማለት ነው። አዎ እርካታው ሌላው ጥቅም በኋላ ይመጣል። እሱ ስራህን ብለህ ስታስብ የገንዘብ ጥቅምም ከሆነ በኋላ ነው የሚመጣው። ገንዘብ ብለህ ስታስብ ነው የገንዘብ ጥቅም የምን ጥቅም የማይመጣው ጭራሽ የማይመጣው። ሶ ጥሩ ነው። አሁን እንሰራለሁ። አሁን ኢቭን በህብረ ዝማሬም አሁን ክፍያ ማግኘት ሁሉ ጀምረናል። ስለዚህ እርካታው እየመጣ ነው በጣም። ዋናው እርካታ ግን ለማለት የፈለከው ነገር አንተ እኔ አሁን የሚሰማኝ ነገር እኔ ቢኒያም የሆነች ነገር ብዬ መጥቀም ቻልኩ ይችን አገር ዋው ከዚህ በላይ ምንድን ነው? በቃ እርካታው ያ ነው። በቃ መደበኛ ስራ እኮ አለኝ እኔ። መደበኛ ስራዬ ሌላ ነው። በትርፍ ጊዜ ስራዬ እንደዚህ ማረግ ከቻልኩ፣ ምክንያቱም ያደግንበትን ማህበረሰብ እናውቀዋለን፣ እንዴት እንዳደግን እናውቀዋለን፣ እንዴት ተቸግሮ እንዳስተማረን እናውቀዋለን። በዚች እንኳን የሆነች ነገር ባረግ ቢያንስ ዕዳ እየከፈልኩ ነው ማለት ነው የሚል ሳትስፋክሽን አለኝ። እና ለዚህ ደግሞ ለዚህ አላማዬ ደግሞ እስከ መጨረሻው መሄድበት ነው። እና እያይዘው እስቲ አሁን እንግዲህ በተለይ ወጣቶች እየመጡ ነው ወደ ጥበቡ፣ ወደ ግጥሙ ስራ፣ ወደ ዜማው ስራ። ምን ይማራሉ? ምንድን ነው ከእናንተ የሚያገኙት መልእክት? እንዲበረታቱ፣ እንዲያውቁ፣ መስመር እንዲይዙ ጀማሪዎቹ ምንድን ነው? በዚህ አጋጣሚ አሁን ያነሳውን ነገር እናያይዘው። እርካታው ይቀድማል፣ ገንዘቡ ከዛ በኋላ ብለሃልና እስቲ አያይዘው እና ንገረን። የመጀመሪያው ነገር እኛ ከእኔና ከሙሉ እኔም ከሙሉ ነው የተማርኩት መሰረታዊው ነገር እምነት መኖር፣ በራስ እምነት መኖር። በጣም የሚገርም ስራ ውስጥ ነው የገባ ነው። ዝም ብለህ ልብ ብለህ ካሰብከው መዝሙር ተደምጦ ሰውን ያረካል የሚባልበት ሀገር ላይ አልነበርም። ስለዚህ ከባዶ ነው የተነሳ። ምናልባት ያቺ የገቢ ምንጫችን ቡና የምትል ነገር ነበረች የምትሰማኝ ነበረች። ከዚህ ውጪ መዝሙር እንደ አንድ የተፈረጀ እንደ ኪነ ጥበብ ሳይሆን ከኪነ ጥበብ ውጪ አለ ነገር ተደርጎ የሚወሰድበት ጊዜ ላይ ነው። እኛ ዋይ ለምን አዲስ መንገድ የሚገኘው በመሄድ ነው እንጂ ሰው በሄደበት በመሄድ ሳይሆን አዲስ መንገድ በአዲስ መንገድ በመሄድ ነው። ደፍረህ ስትከተለው መንጥረህ ቁጥቋጦውን መንጥረህ ምን ብለህ ስትሄድበት አዲስ መንገድ የሚሆን ትክክል። ያ አዲስ መንገድ ደግሞ መድረሻውም አዲስ ይሆናል። የድሮ መንገድ ከሆነ መድረሻውም የድሮ። ስለዚህ ያንን መንገድ ሳክሪፋይ አረግ። ለምን አርቲስቲክ ኳሊቲው ኪነጥበባዊ ስራው ኪነጥበባዊ ጣዕሙ ለዛው አሪፍ እስከሆነ ድረስ መዝሙር ለምን አይሰማም በሚል ነው ስራ ጀምሮ በሩን ከፈታችሁ። ከዚህ በኋላ መዝሙር እውነትም ኪነጥበብ እኮ የድግስ አሟቂ እስክትመስል ድረስ የነበረበት ወቅት ነበረ። አሁን ግን እንደውም ኪነ ጥበብ ከስፒቹ ከብሮሸሩ ከምኑ በላይ መልእክት የምታስተላልፍ ናት እንዲባል ሽፍት ያስደረገ ህብረ ዝማሬ ስለሰራ ሌሎቹም ወጣቶችም ልጆች እኔ የሚመስለኝ መጀመሪያ በያዙት ነገር ራሳቸውን ማወቅ፣ ራስን ስታቅ ራስን የምትገልጽበትን መንገድ ትፈጥራለህ። አንዱ ግጥም ሊሆን ይችላል። ሶ ያንን ስፔሻላይዝ ማድረግ ምን ድረስ የጥግ ድረስ ይሄድበታል። በቃ ያንን ከያዝክ